veramente. Aie și te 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 ne si la la ca ordu tu te ken amma ca ca na betuli si gudda gor ri ca ga fa ta namun bredi si gudda ye namun ni ga fa ta ni fa kana ndu bertu ta tula de ta fa ta yani mu ba ka aisha bu ta no kala me ni ba ka si bu da la jira wa ga ni samu tu ti du ga ne sa wa ta he wa ga sa sin da no wa ga sa la shi asara ti shi ga ha wa ga ni sa karshi kuma ku da furi ne ga ku ku ti ne ba ye fu da la na ሰገሌ ንከነው ባይየ ፉዳ ዳ ስቲክነስ ንሳ ባይታም እንት ነው ኦር ፍራት አለ ይሄውም እንደዛው በጣም ፍራት አለ እና ዋጋን ሰለጅ ድጉገሌ ሰባየ ዋን አዳት ምቲ ካንትክሾ ከነረገ ድቡ ልጅ ትንሽ ወረድ ምልም አለ እዛ ጋ ያው ለምሳሌ እነየው እንደዛ ለምሳሌ ትክሾ ከንገዲቡ ይችላል አለ ይሄ ትንሽ አለ እንደዚህዎችም አለ ከዚህ ከሰርም አለ ያው ይስንት ነው ለምሳሌ? ሶ 5000 ብር 5500 6500 ይሄ 6500 ነው? ይሄ 5000 ብር ነው? 5000 ብር ቻን ታርሽ ኮመሽኔ እኔ ኩንሞ ኩማ ጃፊ 6000 ኩማ ጃፊ በሸኔ አከስመት ሰደርካ ሰደርካ ለንጂ ረጀቹ ዶርዶፍቶ ተከኝ ባየ ዋን ሜሻደስ ነው ማለት ፖለቲካ ማለት ለምሳሌ ሜ ከናስከ ብላ ናሽ ምንድን ነው ግድ ገለስ ተታም ሜሻ ፈሬ ተደናነ ይሄ 4500 ኩም አፍሪ ይፊ ዲፈሽን ባይ የሜሻ ባሪ ተደመሽ ወን ተገሬ ሰደ ካስተመር ናቾ ኩኒዮ እስ ከስራሎ ይሄ ከስራሎ 5000 ብር አይ ካለ ካታማ ዲስቲ ባይ እቱ ጅራ ኮይ ነን ለባን ሳንታ ስከደለ ማራይ ማይ አይ ኮይ አብሽር ኮይ እና ኢኮኖሚያ ከፈከኝ እስ እንደነ ይሄ እንዳላን አንድ ላይ ነው አንድ ላይ ነው ስንት ነው እንዳላ ነው 6000 ኩበጃ ባይ በሬደ ካርሺ ኩበጃ ሰሪ 23 ነው ካርሺ ኩበጃ ባይ ነው 6000 ወድ ማንድ ላይ ማለት ነው 6000 ሜሻ ኳሊቲ ተይደ ባይ ደስ ነው የሚያደኝ ከቢዛ ሰንግዜ ተጣ ሜሻ ፒዛ ሰንግዜ የፒዛ ማለት ይሄ ነው ፒዛ ነው ሜሻ ፒዘቲ ማሽን ፒዘቲ በረጊት ሜሻን ጉበር አንደራደረ ሜዋን በዘይሩ ጉዝን ባይ ይታያል ፈጎ ዋንጀሮ ፊ ታርሺ ዋጋ 4000 ብር ቀርሺ ኩማፍሪ ባሳይ 4000 ብር ያለ ነው ዋጋ ንሳ ቀርሺ ኩማፍሪ ega mission bi yake ne ke setle magari dana ke mun sabo kare da kuma sun jitta na ka fide ke sun ti sine diye sun lala mun sa lifsa nim cimbar mun karto eh ah lifsa nim cimbar no ah la men din to bala lazan waga da ka sa wuce yalla sau no falle mun falle go soye waga ke ke kan yalla kan ዋጋ ሰኑ ነው እንዴ? አሁን እኛ ፈልግነው ማለት ነው። ያኛው ቅድም እንዳልኩ 350 ማንሰፈር እንደዛ ነው። እና በተቀላይ አሁን ዋጋውን ተነግረኝና ዋጋውን ወስጄ ከዛ በኋላ ቀብዶ ወስጄ ነው ስለሆነ እንትን ይላል ለማለት ፈልግ ነው። ከባ አሁን እንደራስ ብቻ ነው ሰርፕራይዝ ጋር ነው።
እና ለዋጋቸው ምን እንደየው በእንደ ያው እንደ ኳሊቲ ያለው ይለያያል። አብቶን 1500 ብር ምን ሜትሩ በካሬ ነው የሚሸጠው? 1500 ብር ካሬን ተቆ ቀርሺ ኩመ ተቆ ቢ 1500 ኩመ ተቆ ድበሻል ካሬን ተቀ ስኪኝ እነዚህ ማለት ነው። እነዚህ ተመሳሳይ ነው ካለር ነው ካለር ነው ይሄ ተመሳሳይ ነው ማለት ነው። ስንት ነው? 1500 ብር ነው ማለት ነው። እነዚህ ይሄ ኩመ ተቆ ድበሻን ካሬን ተቀ ካሬን ተቆ ኩመ ተቆ ድበሻን ይሄ ሙራሜት ነው ጉርጉር ነው እና እነዚህ ካሬ እንዳለ 650 ድበጃ ሸንተማ በካሬ 650 በካሬ 650 ማለት ነው። ድበጃ ሸንተማ ካለሪ በበረደ ትጅራ ከነፈካተ ንሳን ባይ ደስ ነው ይረና ላታ ወን ከነ ዱንያ ኩኒ መስጂድ ከሰለ ወረ ወክሲ ወረቸ ወርባዳን ከነመለ ተኔ መስጂድ አልፍለ ከኒ ተንዶ ባይ ዘይ ባይ ደስ ነው ይረና ቱኔ እቺኛ ስም ሜትር ነው ኮታይ ሸክነ ሶለ ከሎ ሶስተ ኩል ሁለት ታኩል በስንት በሶስተ በሶስት ታኩል ማለት ለማፈለካ ሰዲ ፈለካ ነው እየጨውዳ ባይ ባይ ተዳይ ፈንኩኝ አንደኛ ነው ሁለተኛ አለው 17000 ብር እና 13000 ብር እንደዚህ ይሄኛው እንደተቀደለ ነው 17000 ብር ኩመ ኩለቶር 17000 ብር ነው ማለት ነው። ኩመ ኩለቶር ባይ ነው ባይ በካሬ 2000 በካሬ 2000 ብር ነው። ኩሪሞ ካሬን ተቆ ሪኩማላ ባይ ያቡ ባይ በሬዳ ከተይለ ጠንካራ ኩኒዮ እስ አንድ ነው ስለኛው እዚህኛው ዘር አንድ ነው ይሄኛ የዛኛው ዘር ነው ይሄኛ የዚህኛው ዘሪ ሰኒት እሺ ይሄ ስንት ነው? ቶኮ ወዲያ አንድ ነው እንዳለ ሁሉም ይሄ 1500 ብር እነዚህ ዘር ካሬው ሺ 1500 ብር ነው ይሄ ባይ ባባ አንድ ካሬ ማለት በኔ 1500 ብር እኔ በሚፈልገው ነው የሚቆረጥልኝ ማለት ነው። ለምሳሌ እኔ 3 በ3ን ከፈለኩ 3 በ3 አይደለም አንድ በኩል 4 ነው አራቱ እንዳለ ነው የሚሆነው አንድ በኩል እንዳለ ነው የሚጠለቀው አንድ በኩል አራቱ ቋሚ ለምሳሌ ይሄኛው ቋሚ አራቱ ይሄ አራቱ ቋሚ ነው ማለት ነው። አራት ከዚህ ጀምሮ ለማ ፈለካ ሰዲ ፈለካ ዳኒ ኢሳሱ ንንጀቹዳ ካርሺ ኩማ ሜጌት ስንነሩ ኩማ ኩሎ ሰዲ ሰዲ አንኒ ባኤ ባበሬዳ ካላሪ ደስ ነው ማጂዱ ሱኒ ለተቆማ አንደኛው ነው። ኦኬ ወቀት ወሬሳ ካና ካሳ ሱለተኛ ይሄ ሁለተኛው ነው። ለማ ፈራ ካርሺ ኩማ ኩሎ ሰዲ ባይ ባሬዳ ከተይራ እጋወሩን ቢያላቲ ካርጎ ዳነርግ ነጀተን ካርጎ ለርጉ ማና ካናን ቢቶ የዋንቲ አስመት ካርጎ ነሰንርግን ቢፈጋር ዳነስመት ቢየፊ ሰጠርከተኒ ቢተቹ ደንዴ ሰንጀቹዳ እና ማት ዳ ሰርፕራይዚ አባ ወራት ፊሞ ለቢያ ለቤትሽ ለማና ለወንድሞቻችሁ ለቤተሰባችሁ ሰርፕራይዝ ማረግና እንደዛውም ደሞ ይፈልጋችሁ ተዛዘ ያዘዛችሁ ሰውንት ኮሜንት ላይ ጻፉና እና እንገዛቻለን ይፈልጋችሁት ቦታ እናደርስላችኋለን እንላለን። በከበር ባደን ሲኒጌስን አሲድ አርሲ ከሰለ ጉድና ፍተናተው ኦሮሚያ ከሰጉቱ በከከም ኢትዮጵያ ከሰጉቱ ሲኒጌሱ ደንደና ሆርፍቶተ ከኛ ከቢፈከና እስን ገመቺ ሱዳብ ሲኒ ኮሜንት ከሰንዴብ ሱዳፍ ቪዲዮ በበሬዳ በበሬዳ ሲኒ ሁጀታ ጀራ እጋ ጋፊን ከሰና ኮሚቴ ተፈፈት ያቶ ሲኒንጀና ገለቶማ ሲንጃለና ጋፊ ከሰን ከምብራቲ ከይሮ ብራት ፍልዲ ንገት አይ